የሚሰሩ ትራፊክ ፖሊሶች ናቸው። አስአዲስ አበባ ይዘህር የሰርድ ኢንተርናሽናል ዲፕሎማቲክ ሃብ ዴ አር ጊቪንግ ዘ ስፖርቲንግ ሰርቪስ ቱ ክብርና ሞገስ የሆኑትን እንዴት ነው የምንቀበላቸው? የሙሉ አጀብ ትሪ ሙሉ አጀብ ካሜራ የተቀጠመላቸው እንደዚሁም ደግሞ ድምጽ ማውጊያ ጭምር ያላቸው የትራፊክ እንቅስቃሴን የሚያግዙ ደስ የሚል ትርኢት አይተናል። አሁን አዲስ አበባችን ለመጀመሪያ ጊዜ የራሷ የሆነ የማርች ባንድ ሊኖራት ነው። Thank you.
ስለ ሰላም እየዘመሩ ባለም ዙሪያው